ሀይ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? የሺ ነኝ፣ እግዚአብሔር ይመስገን። ዛሬ ይሄው እግዚአብሔር አዲስ ደስ የሚል ቀን ደግሞ ሰጥቶን እሱን የምናመሰግንበት እሱን የምናመልክበት ደግሞ አዲስ ቀን አዲስ ጊዜ ተጨምሮልናል። እግዚአብሔር የተመሰገነ ይሁን። ብዙ በሚያስፈራ በጣም የበሽተኛ ቁጥር በጣም የሚሞት ሰው ቁጥር እየጨመረ ቢሆንም እንደዛውም ደግሞ የሚድኑትም አሉ። ስለ እነሱም ደግሞ እግዚአብሔር እናመሰግናለን። እየታመሙ ያሉትንም ደግሞ እግዚአብሔር እንዲፈውሳቸው ምሕረትን እንዲሰጣቸው እንዲያረግላቸው ለምናለን እግዚአብሔርን ለውሱ ሁሉ ነገር ስለሚቻለው። አሁን ሁሉም ቦታ የእግዚአብሔር ማምለኪያ ቦታ ሆኗል። የሆስፒታሉ፣ የፓርኪላቱ፣ የሁሉም ቦታ በቃ ሰው መንገድ ላይ እየሄደ እና ቦታ እየተመረጠ አይደለም እግዚአብሔርን ለማምለክ አሁን። ስለዚህ አሁን እንግዲህ ደስ የሚል ጊዜ ነው። አሁን እግዚአብሔር የሚከብርበት እግዚአብሔር ብቻ የሚጠራበት እሱ ብቻ የሚችልበት ወቅት ስለሆነ ወደ እሱ እንጨዋለን። አናቆምም፣ አናቋርጥም። በዚህ ወቅት ደግሞ ኢትዮጵያ ላይ በወንድሜ ዮናታን ላይ እየተደረገ ባለው ነገር ላይ አንድ ነገር መናገር እፈልጋለሁ። እናንተ እዛ አዋሳ አካባቢ ያላችሁ ባለስልጣናቶች እና ፖሊሶች እንድትሰሙ እፈልጋለሁ። ይሄን መልእክት ለእነሱ ሼር አድርጉላቸው። ለምን ወንድሜ ዮናታን መንግስት የመንገዶችን ዲስኢንፌክት ለማድረግ ዝግጅት ሲያደርግ ወንድሜ ዮናታን ይሄን ይሰማና ያለውን ለግንባታ የገዛውን አዲስ መኪና አንስቶ ውሃ ሞልቶበት ነዳጅ ሞልቶ አድርሶ በሚመለስበት ወቅት ላይ በመንገድ ላይ ይዛችሁ የፎከራችሁበት መኪናውን በዱላ የደበደባችሁ ሰዎች እግዚአብሔርን እንድትፈሩ ከዚህ ነገር እንድትቆጠቡ ነግራችኋለሁ። ለምንድን ነው? እግዚአብሔር በመልካም በሚቆም ሰው በቅንነት በሚቆም ሰው ላይ አይደራደርም። እግዚአብሔር በቤታችሁ ላይ በራሳችሁ ላይ በሀገራችሁ ላይ ባላችሁበት ስፍራ ላይ መርገምን አታምጡ። በዚህ ጊዜ ተያይዘን ወደ እግዚአብሔር ጮኸን የምናመልጥበት ወቅት ነው አሁን። የዓለም ሁሉ ጭንቅ የሆነ ጊዜ ነው አሁን። ለዓለም ሁሉ ጭንቀት የሆነ ጊዜ፣ የዓለም ነገስታት በእግዚአብሔር ፊት እየወደቁ ያለ ጊዜ ነው። ለምንድን ነው በእንደዚህ አይነት ወቅት ለምንድን ነው እናንተ ወንድማችሁ ላይ እንትን ማንሳት የፈለጋችሁት እጃችሁ ማንሳት የፈለጋችሁት? መልካም አድርጎ ስለመጣ አንተ ነገ በዛ መንገድ ላይ ቆም የምትፎክርበትን አየር እንኳን መተንፈስ የማትችልበትን መከራ እየመጣ ነው ከፊት ለፊታችሁ። ትላንትና ብዙ ሀገራት እዛ ቻይና ላይ ሲጀምር አይመጣብንም ብለው አስበው ነበረ፣ ብዙ ነገር ተናግረው ነበረ። ግን ኢታሊና አሜሪካ ላይ መያዣ መጨበጫ እየጠፋ ነው። በጣም የበሽተኛ ቁጥር በጣም በብዛት እየጨመረ ነው። የሚያስፈራ ነገር እየሆነ ነው። ይመጣል፣ እኛ ሀገርም አይፈራም። ስለዚህ ይሄ ነገር እንዳይመጣ እርግማን እንዳይሆን ሀገራችን ላይ ተያይዘን ተጋግዘን ማለፍ ነው ያለብን። በዚህ ወቅት ላይ መልካም የሚያደርግ ነገር ለእናንተ እጁን በመልካም ለሚዘረጋ ሰው ላይ እንዴት እንደዚህ ዱላ ታነሳላችሁ? እንዴትስ አስቻላችሁ? እንዴትስ አትፈሩም? ሰዎች አይደላችሁም እንዴ? የዓለም ሕዝብ ሁሉ በተጨነቀ ወቅት ላይ ይሄን ታደርጋላችሁ? እግዚአብሔርን ፍሩ፣ የእግዚአብሔርን ቃል ፍሩ። እሱ ነው የምነግራችሁ ዛሬ። ምንም ነገር አልናገራችሁም። ለምን? እሱ የስራችሁን ስለሚሰጣችሁ። ተመለሱ፣ ተጠንቀቁ ከመንገዳችሁ ላይ። ትንቢተ ዳንኤል ላይ ያለውን የእግዚአብሔርን ቃል አነባለሁ። ትንቢተ ዳንኤል ምዕራፍ 6 ላይ ያለው ከአንድ እስከ 27 ያለውን ቃል አነባለሁ። የእግዚአብሔር ቃል እንደዚህ ይላል። ከዮናታን ጋር ያለው እግዚአብሔር ትላንትና ከዳንኤል ጋር የነበረ እግዚአብሔር ነው። ትላንትና ሰርቶ ዛሬ የቆመ አይደለም። ለዘለዓለም የሚቀጥል አምላክ ነው። ስራው የማይቆም የማይሻር። ፍሩት እግዚአብሔርን፣ ተጠንቀቁ በእግዚአብሔር ፊት። ብዙዎች አሉ በክፋት የተሰማሩ በሃይማኖት ሽፋን ስር በተለያየ ቦታ ላይ ያሉ። ሂዱ፣ እነሱን አስቁማቸው። ለህዝብና ለመንግስት የምትወግኑ ከሆነ እውነት ለእውነት ከቆማችሁ ትላንትና የሰራውን መልካምነት ተውት ዮናታንን። ዛሬ ግን አድርሶ በሚመለስ መኪና እንደዚህ አይነት ችግር ሊደርስበት አይገባም። እንዲያውም አጅባችሁ ጠብቃችሁት ቤቱ ማድረስ ነበረባችሁ። በጣም ነው የምታሳፍሩት፣ በጣም ያታሳዝናላችሁ። እግዚአብሔር ግን ይቅር ይበላችሁ። እኔ እግዚአብሔርን ይቅር እንዲላችሁ ነው የምፈልገው። ተመለሱ ከስህተታችሁ። ህዝቡን አታስጨርሱ በዚህ በሽታ። ሰው መልካም ነገር ሲያደርግ እጁን ሲዘረጋ አግዙ። በጣም ነው የምታሳፍሩት፣ በጣም ያታሳዝናላችሁ። እግዚአብሔር ግን ይቅር ይበላችሁ። እኔ እግዚአብሔርን ይቅር እንዲላችሁ ነው የምፈልገው።
ተመለሱ ከስተታችሁ። ህዝቡን አታስጨርሱ በዚህ በሽታ። ሰው መልካም ነገር ሲያደርግ እጁን ሲዘረጋ አግዙ። ወታደርና ጤና ባለሙያ ነው ፊት ለፊት ቆሞ በየተለያየ ዓለም ሀገራት ላይ እያለቀ ያለው። ህዝቡ ፊት ለፊት ቆሞ ብዙ ነገር እያደረገ ያለው ወታደርና ጤና ባለሙያ ነው። ከእናንተ ይሄ አይጠበቅም። ሁላችሁም አይደላችሁም። ይሄን የምታደርጉ ሰዎች ግን ከምታደርጉት ነገር ተጠበቁ፣ ተጠንቀቁ። የእግዚአብሔር ቃል እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 6 ከአንድ ጀምሮ ያለውን አነባለሁ። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንቶችን በመንግስቱ ላይ ይሾሙ ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱንም እንዳይጎዳ 3 አለቆቻቸው ላይ አደረገ። ከእነርሱም አንደኛው ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በበለጠ ንጉሱን በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብን ይፈልጉ ነበረ። ነገር ግን የታመነ ነበርና ሐሰትና በደልም አልተገኘበትምና እርሱ ላይ ሰበብ በደልም ሊያገኙበት ዘንድ አልቻሉም። እነርሱም ሰዎች ከአምላኩ ሕግ በቀር በዚያ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የዛን ጊዜም አለቆችና መሳፍንቱ ወደ ንጉሱ ተሰበሰቡ፣ እንዲህ አሉ፦ ንጉስ ዳርዮስ ሆይ 1000 ዓመት ንገስ። መንግስቱ አለቆች ሁሉ፣ ሹማምንትና መሳፍንት፣ መካሪዎቻቸውና አዛዣቸው፣ ንጉስ ሆይ ከአንተ በቀር በማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉስ ህግ ብርቱ ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉስ ሆይ እንደማይለወጥ እንደ ሜዶንና እንደ ፈሪስ ህግ እንዳይለወጥ ትእዛዝን አጽና፣ ጽፈቱንም ጻፍ። ንጉስም ዳርዮስ ጽህፈቱንና ትእዛዙን ጻፈ። ዳንኤልም ጽህፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኝም መስኮቶች ወደ ኢየሩሳሌም እንዳር ተከፍቶ ነበር። ቀድሞ ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ አምላኩ ፊት ጸለየ፣ አመሰገነ። እነዚያም ሰዎች ተሰብስቦ ዳንኤል አምላኩ ፊት ሲጸልይና ሲለምን አገኙት። ወደ ንጉሱም ቀርበው ስለ ንጉስ ትእዛዝ፣ ንጉስ ሆይ ከአንተ በቀር እስከ 30 ቀን ድረስ አምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝን አላጻፍምን አሉት። ንጉስም መልሶ ነገሩ እንደማይለወጥ እንደ ሜዶንና እንደ ፈሪስ ህግ ነው፣ እውነት ነው አላቸው። የዛን ጊዜም በንጉሱ ፊት መልሰው ንጉስ ሆይ ከአይሁድ ምርኮኞች የሆነው ዳንኤል በየዕለቱ 3 ጊዜ ልመናውን ይለምናል እንጂ የጻፍከውን ትእዛዝ አይጠብቅም አሉት። ንጉሱም ይህን ቃል በሰማ ጊዜ በጣም አዘነ። ያድነውም ዘንድ ልቡን ወደ ዳንኤል አደረገ። ሊያድነውም ፀሐይ እስኪገባ ድረስ ደከመ። የዚያን ጊዜ እነዚህ ሰዎች ወደ ንጉስ ተሰብስቦ ንጉስን፣ ንጉስ ሆይ ንጉስ የጻፈው ትእዛዝ ወይም ስርዓት ይለወጥ ዘንድ እንዳይገባ የሜዶንና የፈሪስ ህግ እንደሆነ እወቅ አሉት። እዚያን ጊዜ ንጉሱ አዘዘ። ዳንኤልን አምጥተው በአንበሶች ጉድጓድ ጣሉት። ንጉስም ተናገረ፣ ዳንኤል ሁል ጊዜ የምታመልከው አምላክ እርሱ ያድን አለው። ድንጋይም አምጥተው በጉድጓዱ አፍ ላይ ገጠሙበት። ንጉስም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንት ቀለበት ላይ አተመ። ንጉስም ወደ ቤቱ ሄዶ ሳይበላ አደረ። መብልም አልመጣለትም፣ እንቅልፍም ከእርሱ ራቀ። በነጋውም ንጉስ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉስም ተናገረ። ዳንኤልም የሕያው አምላክ ባሪያ ዳንኤል ሆይ ሁል ጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ተችሏልን አለው። ዳንኤልም ንጉስን፣ ንጉስ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉስ ሆይ አልበደልሁምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለ። ሃሌሉያ።
የዚያን ጊዜ ንጉስም እጅግ ደስ አለው። ዳንኤልንም ከጉርጓድ ያወጡ ዘንድ አዘዘ። ዳንኤልም ከጉርጓድ ወጣ። አምላኩም ተአምኖ ነበርና አንዳች ጉዳት አልደረሰበትም። ንጉስም አዘዘ፣ ዳንኤልንም የከሰሱ እነዛን ሰዎች አምጧቸው፣ እነርሱንና ልጆቻቸው ምስቶቻቸውንም በአንበሶች ጉድጓድ ጣሏቸው። ወደ ጉድጓዱም መጨረሻ ሳይደርሱ አንበሶች ያዟቸው፣ አጥንታቸውንም ሁሉ ሰባበሩት ይላል። እንደዚህ የሚያስፈራ ቃል ነው የእግዚአብሔር ቃል። የዚያን ጊዜ ንጉስ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖች ሕዝብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ፣ እንዲህም አለ፦ ሰላም ይብዛላችሁ። በመንግስቱም ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩ እንዲንቀጠቀጡ አዛለሁ። እርሱ ሕያው አምላክ ነው፣ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው። ግዛቱም እስከ መጨረሻ ድረስ ይኖራል፣ ያድንማል፣ ይታደግማል። በሰማይና በምድር ተአምራትና ድንቅን ይሰራል፣ ዳንኤልንም ከአንበሶች አፍ አድኖታልና። ሃሌሉያ። እንደዚህ ይላል። እናንተ ቀጥላችሁ ማንበብ ትችላላችሁ። እንደዚህ ይላል የእግዚአብሔር ቃል። ሃሌሉያ። አያችሁ፣ እግዚአብሔር እንደዚህ አይነት አምላክ፣ ታማኝ አምላክ ነው። የሚያድን አምላክ፣ የሚያኖር አምላክ። ብዙ ሰዎች ብዙ መልካም የሚያደርጉ ሰዎች ዙሪያ ቢዞሩ እንኳን እግዚአብሔር ከነሱ ጋር ከሆነ፣ አያችሁ። ለዚህ ነው ይሄን ቃል ይሄውን ሲናገር ይሄ ቃል ወደ ልቤ መጣ። ለምን? ዳንኤልን ዙሪያውን ይዞሩት ስለነበረ ምንም ጥፋት አልተገኘበትም ይላል እግዚአብሔር ቃል። መልካምን ያደርግ ነበር ይላል። መልካም ተገኝቶበት ነበር ይላል። በንጉስ ፊት ሞገስ አግኝቶ ነበር ይላል። ለምንድን ነው ዳንኤል ላይ እንደዚህ አይነት ህግ ያወጡት ብላችሁ ካሰባችሁ፣ ምንም አይደለም። ዳንኤል በንጉስ ፊት ሞገስን ስላገኘ፣ ዳንኤል በዛ ምድር ላይ በዛ ምድር ካሉ ህዝብ ሞገስን በእግዚአብሔር ፊትና በነገስታት ፊት ስላገኘ ብቻ፣ ለስልጣን ብለው እነሱ ላይ ስለተሾመ፣ መንግስት ልቡ ወደ ዳንኤል ስላዘነበለ ዳንኤልን ሊያጠፉት አሰቡ፣ ተማከሩ፣ ህግን አስወጡ። አያችሁ፣ አንድ ሰው እንኳን ማስተዋል አልቻለም። ከነሱ ውስጥ ተው ይቅርብን ያለ ሰው አልነበረም። የእግዚአብሔር ቃል ላይ ሁላቸውም ተስማሙ፣ መንግስትም ህግ እንዲያወጣ አደረጉ ይላል የእግዚአብሔር ቃል። ያ ትእዛዝ ወጣ፣ ተጻፈ፣ እንዳይለወጥ አድርገው እንደ ሜዶንና እንደ ፈሪስ ህግ እንዳይለወጥ ተደርጎ ህገ መንግስቱ ላይ እንዲገባ አደረጉት ማለት ነው። አሁን በሚገባን ቋንቋ ዳንኤል ግን እሱን ባየ ጊዜ ይላል ወደ ቤቱ ገባ፣ በሩንም ዘጋ። ወደ እግዚአብሔር ፊት ድሮ እንደሚያደርግ አንድም ነገር ሳይቀንስ በቀን ሶስቴ ተንበርክኮ ይለምን ነበር ይላል የእግዚአብሔር ቃል። አያችሁ፣ የእግዚአብሔርን የተማመነ ሰው፣ እግዚአብሔር እንደሚያድነው የሚያውቅ ሰው፣ ትላንትናና አብዲናጎንን ከእሳት እንዳስጣለ የሚያውቅ ሰው አለ። ከፍ ብላችሁ አንብቡ። ዳንኤል ትንቢተ ዳንኤል ላይ ከአንድ ጀምራችሁ ሄዳችሁ ከምዕራፍ አንድ ጀምራችሁ ብታነቡ እግዚአብሔር ብዙ ተአምራትን እየሰራ ካልታሰበ ነገር እያዳናቸው ያንን አምላክ እንደሚያመልከው ያውቃል። ዛሬም ያው እንደሆነ ያውቃል። እሱ ጋር ሲደርስ እግዚአብሔር እንደሚያድነው ያውቃል። አሳልፎ እንደማይሰጥ ተጠንቀቁ። በእግዚአብሔር ሰዎች ላይ እጃችሁን የምታነሱ ሰዎች ተጣለ ወደ አንበሶች ጉድጓድ። በጣም የገረመኝ ነገር ንጉስ ሊያድነው ፈልጎ ነበረ። ለምን? ዳንኤል ቅን ስለነበረ፣ መልካም ስለነበረ። ግን አልቻለም። ስልጣኑን ለማዳን ራሱ ዘስልጣን ላይ ለመኖር ዳንኤልን ማስጣል ነበረበት፣ መፍረድ ነበረበት፣ ዳንኤል ላይ መፍቀድ ነበረበት። ዳንኤልን አስጣለ ወደ ጉድጓድ። በጣም የገረመኝ አንድ ሌላ ነገር ደግሞ እዚህ ቃል ላይ ዳንኤልን ጉድጓድ ውስጥ አንድን ሰው አንበሳ ጉድጓድ ውስጥ ከጣሉ በኋላ ለምንድን ነው ድንጋይ ያኖሩበት ገጠሙበት ይላል ጉድጓዱ ላይ።
እንዳይወጣ ያቁ ነበር። የዳንኤል አምላክ ከዛ ጉርጓድ እንደሚያድነው ያቁ ነበር። ከአንበሶች ጉርጓድ እንዲያድነው ያድነዋል ብሎ ስላሰቡ፣ ዳንኤል ወጥቶ ይሄዳል ብሎ ስላሰቡ፣ ድንጋይ ካስቀመጡበት ግን ምንም ማድረግ ስለማይችል ይበሉታል መጨረሻ ላይ አንበሶች ብሎ ያሰቡት ይመስለኛል። ግን ከዛ ያለፈ ማሰብ አልቻሉ። እግዚአብሔር መላእክቱ ልኮ የአንበሶችን አፍ መዝጋት እንደሚችል ግን አላወቁም ነበረ ይላል። ስለዚህ ድንጋይ አኑሮበት ሄዶ ተኙ። እነሱ ስለነሱ አይናገርም። ከዛ በኋላ ንጉስ ግን ሄዶ ምግብም አልበላም እንቅልፍም ከሱ ራቀ ይላል እግዚአብሔር። ታዲያ ለሱ እሱ ዘና ብሎ የሚተኛበት አልጋ ላይ ተመቻቸ አልጋ ላይ የሚተኛበትን እንቅልፍ ሰብስቦ እግዚአብሔር እዛ ጉድጓድ ውስጥ ለዳንኤል ሰጥቷላ። አሌሉያ። ዳንኤልን አንበሶቹ ሲንከባከቡት ሲያሞቁት፣ በቃ በጣም ብዙ ነገር ያደረጉለት ራሱ ይመስለኛል። ሲለፉ ሲደክሙ ነው ያደሩት አንበሶቹ። ለምን? የተጣለው የእግዚአብሔር ልጅ ስለነበረ፣ የተጣለው እግዚአብሔር የከበረበት የእግዚአብሔር ባሪያ ስለነበረ እዛ ውስጥ። መላእክቶች ይጠብቁት ነበረ። እሱ ጋር ነበረ የእግዚአብሔር ክብር። ንጉስም ማልዶ ከእንቅልፉ ተነስቶ ወደ ጉድጓዱ ሄደ ይላል። ለምንድን ነው የሄደው? አንድ ሰው ጉድጓድ ውስጥ ከጣላችሁ፣ የአንበሳ አፍ ውስጥ ካስገባችሁ በኋላ፣ ብዙ አንበሶች ባሉበት ጉድጓድ ውስጥ ካስጣላችሁ በኋላ እንዴት ሄዳችሁ ሰውን መጥራትስ እንዴት ይመጣላችኋል? ሄዳችሁ ማልቀስ ትችላላችሁ፣ ያው ልባችሁ ካዘነ። ያቅ ነበረ ንጉሱ፣ ዳንኤል ሊድን እንደሚችል ያቅ ነበረ። እግዚአብሔር በዳንኤል ሲሰራ የነበረውን ነገር ስለሚያውቅ ከዛ ሄዶ ጠራው። ዳንኤል ሆይ ሁሌ የምታመልከው አምላክ ከአንበሶች ጉድጓድ ሊያድ ከአንበሶች አፍ ሊያድን ይችሏልን ብሎ ጠየቀው። ዳንኤልም ንጉስ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ግዛት ስር አልበደልኩምና እግዚአብሔር ከሰማይ መላእክቱ ልኮ የአንበሶችን አፍ ዘጋው እነሱም አልጎዱኝም አለ። የዛን ጊዜ ንጉስ ተደሰተ ይላል። እንዴት ሰውን ጉድጓድ ውስጥ ካስጣላችሁ በኋላ ሄዳችሁ ትፈልጉታላችሁ? አያችሁ የእግዚአብሔር ስራ፣ አያችሁ እግዚአብሔር ሰውን እንዴት እንደሚያድን ከአንበሳ ጉድጓድ። ሃሌሉያ፣ ስሙ የተባረከ ይሁን። ከሚያጠፋ ነገር እግዚአብሔር ያድናል። ከዛ አወጣው ይላል። ከዛ እነዛ አንበሶች ርቧቸው ስለነበረ እግዚአብሔር ደግሞ ለእነሱ ምግብ አዘጋጅቷል። ለምን? ለእግዚአብሔር ታዘው ስለነበረ እነዛ አንበሶች ዳንኤልን ሲሰሩ ሲለፉ ስላደሩ ለእግዚአብሔር ታዛዦች ስለነበሩ ለእነሱ ደግሞ እግዚአብሔር ለለፋና ለታዘዘ እግዚአብሔር ደግሞ ምግብን መብልን ያዘጋጃል። መብል አዘጋጅቶላቸው ነበረ እግዚአብሔር። በጣም ግን ያሳዘነኝ እነዛ ፈሪሳውያን እነዛ ሹማምንቶች በሰሩት ኃጢአት ልጆቻቸውና ሚስቶቻቸው መበላታቸው ነው። አስተውሉ። ዛሬ ይሄ መልእክት ለእኔና ለእናንተ ነው። ዮኒ ላይ እጃችሁን ላነሳችሁ ሰዎች ጭምር ነው። ለዮኒ ጭምር ነው ይሄ መልእክት። አትፍራ። ከአንተ ጋር ያለው እግዚአብሔር የዳንኤል አምላክ ነው። ትላንትና ዳንኤልን ከጉድጓድ ከአንበሶች ጉድጓድ ያዳነ አምላክ ነው። ስማ ወገኔ፣ አንተ የምታመልከው አምላክ ዳንኤልን ከአንበሶች አፍ ያዳነ እግዚአብሔር ነው። አትናወጥ፣ ጽና፣ ቁም፣ በፊት ለፊቱ ተንበርከክ። ድሮ እንደምታደርገው የማታደርግ ከሌለ ካለህ ደግሞ ተመለስ ወደ እግዚአብሔር። እግዚአብሔር እንደዚህ ጨካኝ አምላክ ነው። ሊያድነን ከፈለገ ደግሞ እንደዚህ አድርጎ ያድነናል። ከዛ እነሱ በሰሩት ኃጢአት ሚስቶቻቸውና ልጆቻቸው በአንበሶች ተበሉ። ወደ ምድርም ሳይደርሱ ያዟቸውና አጥንታቸውን ሰባበሩ ይላል። በጣም ነው የሚያስፈራው። በጣም ነው የምፈራው እኔ እዚህ ቃል ይሄን ቃል ሳነብ። እውነት ይሄን ቃል ካነበብኩ እንዳውም ይሄን ቦታ ካነበብኩ ቆይቻለሁ። በጣም የሚገርም ነገር ትላንትና ዮኒ ሲናገር ነው በጣም የሰማሁት ይሄ ቃል ወደ ውስጤ ይመጣ የነበረው። ዳንኤልን እግዚአብሔር ከአንበሶች ጉድጓድ እንዳስጣለው የሚል ቃል ነው የመጣው አእምሮ ላይ። እግዚአብሔር ያስጥለዋል፣ ለምን? መልካምነት ተገኝቶበታልና። ዙሪያውን የምትዞሩ እንዳይሰራ የምትከለክሉት
ዞር በሉ ከፊቱ። እግዚአብሔር ከሱ ጋር ከሆነ እናንተን እግዚአብሔር አይፈራም። እግዚአብሔር ጨካኝ አምላክ ነው። ነገስታትን ያስነሳለታል፣ እሱ ህዝብን ያስነሳ። ብዙ ህዝብ አለ ከዮኒ ጀርባ። አንድ መልካም ነገር ሲያደርግ ሰው ስታገኙ አግዙት፣ እርዱ። ካልቻላችሁ ዞር በሉ ከፊቱ ላይ የእግዚአብሔር ቁጣ እንዳይመጣባችሁ። እዛ አካባቢ ላይ ያላችሁ የመንግስት ባለስልጣን ቤተሰቦች፣ ሚስት ልጆች፣ የፖሊሶቹ ሚስት ልጆች ተጠንቀቁ። አንተ በምትሰራው ስራ እኔ መቀጣት አልፈልግም በሉት። አቁም፣ እጅን አንሳ ከእግዚአብሔር ሰው ላይ በሉት። የእግዚአብሔር ቃል የታመነ ነው። እናንተን የማይፈራ ስልጣን የማይፈራ ጠመንጃ የማይፈራ ዱላ የማይፈራ የእግዚአብሔር ቃል አለ። ሕያው የሆነ በቅንነት የሚፈርድ ተጠንቀቁ፣ ተመለሱ። በዚህ ጊዜ ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር መንግስት ግቡ። ውደቁ በእግዚአብሔር ፊት፣ ራሳችሁን ሸሽጉ። በጣም ደስ የሚለው ሌላ ነገር ደግሞ እነሱ ባዘጋጁት በክፋት መጠን እግዚአብሔር ደግሞ በእጥፍ የእሱን መልካምነት የእሱን ክብር ሊገልጥ ፈልጓል። በዛ ምድር ላይ ዳንኤል ሲጣል እኮ አይጣልም ብሎ እግዚአብሔር ቋንቋቸው መደበላለቅ ይችል ነበረ። ግን እግዚአብሔር ሊሰራ የፈለገ ነገር አለ። በዛ መንገድ ላይ እያለፈ ሊሰራ የፈለገ ነገር አለ። እግዚአብሔር ሊከብር ስለፈለገ እግዚአብሔር ትእዛዙ እንዲፈጸም እግዚአብሔር ጸጥ ብሎ አያቸው፣ እንዲስማሙ ፈቀደላቸው። እግዚአብሔር የልባቸውን ክፋት አይቶ እንደማይመለሱ ስለሚያውቅ እግዚአብሔር ለብዙዎች ለእኛ ትምህርት እንዲሆነን እዛ ቦታ ላይ እግዚአብሔር ይሄን አደረገ። ከዛ ንጉሱም ደስ አለው። እነሱን አስጠርቶ ወደ ጉድጓድ ካስጨመረ በኋላ የሀገሩን ህዝብ አይዛቦችንም ጠራ። በተለያየ ቋንቋ የሚናገሩትን ሰው ህዝብ ሁሉ ሰበሰበ። ደብዳቤ ጻፈላቸው። የዳንኤልን አምላክ እንድትፈሩት እንድትቀጠቀጡ አዘዘ ብሎ አዘዘ። እሱ የዘላለም አምላክ ስለሆነ መንግስቱ የማይፈርስ ስለሆነ ያድንማል፣ ይታደግማል። ዳንኤልንም ከአንበሶች ጉድጓድ አድኖታልና ይላል የእግዚአብሔር ቃል። እንደዛ የሚል ህግ አወጣ መንግስት ንጉሱ በዛን ጊዜ። አያችሁ፣ እግዚአብሔር እንደዚህ አይነት አምላክ ነው። የሚያድን አምላክ፣ የሚፈውስ አምላክ፣ ጨካኝ አምላክ፣ ከእርኩሰት ጋር የማይተባበር ለክብሩ ታማኝ የሆነ አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። ተጠንቀቁ፣ ተመለሱ ከክፋት ስራችሁ። አሁን በዚህ ጊዜ ወደ እግዚአብሔር የምንጮውበት ነው። ይሄ ቃል በጣም ለብዙዎቻችን የሚጠቅም ቃል ነው። አሁን እያጠፉ ላሉ ሰዎች አይደለም ብቻ አይደለም የተጻፈው፣ ያኔ ላደረጉ ሰዎች ብቻ አይደለም የተጻፈው። የእግዚአብሔርን ቃል ብሉ፣ አንብቡት። አቤት አምላኬ ሆይ ምሕረት አድርግልን። የዘላለም አምላክ እግዚአብሔር ለዓለም ሁሉ ሕዝብ ምሕረት አድርግልን። አቤት ጌታ ሆይ ልባችን እንዲራራ አንተን እንድንፈራ የዘላለም አምላክ እግዚአብሔር አንተን ፈርተን በመንቀጥቀጥና በመፍራት እግዚአብሔሩ በአንተ ፊት እንድንመላለስ ክብር ይምጣ። በምድራችን ላይ ክብር ይምጣ። በዓለም ሁሉ ላይ ክብር ይምጣ። የዘላለም አምላክ እግዚአብሔር የዘላለም አምላክ እግዚአብሔር እጅ ትምጣ። እግዚአብሔር ሆይ የምታድን ከቁጣ የምታድን የምታሳልፍ የምትሸሽግ እጅ ትምጣ። በዚህ ምድር ላይ እጅ ትምጣ። በዚህ ዓለም ላይ እግዚአብሔር ሆይ ሰዎች በተጨነቁ ጊዜ የዘላለም አምላክ እግዚአብሔር ለጤና ባለሙያና ለወታደሮች እጸልያለሁ። ቤተሰቦቻቸውን ጥለው ጌታ ሆይ አሁን በመከራ ፊት ለፊት ቆሞ ያሉትን እግዚአብሔር ሆይ በደሜ እንድትሸፍናቸው እንድትረዳቸው የዘላለም አምላክ እግዚአብሔር ሆይ ቤተሰቦቻቸውን እንድትረዳ እግዚአብሔር ሆይ እነሱ ለሕዝቡ ሲተጉ እግዚአብሔር ሆይ አንተ ደግሞ በሚጠብቁ መላእክቶች እግዚአብሔር ሆይ እነሱን እንድትሸፍናቸው
የዘላለም አምላክ እግዚአብሔር በቅንነትና በእውነት የቆሙትን ሰዎች እግዚአብሔር እንድትረዳ ምድራችን ላይ እግዚአብሔር ክብርን እንድትገልጥ በዓለም ሁሉ ላይ ያሉ የተጨነቁ ህዝቦች እግዚአብሔር ሆይ ምሕረትን እንድታመጣ እንድትምረን እንድታግዘን እግዚአብሔር ሆይ እለምንሃለሁ። ዛሬ ማጸንሃለሁ የዘላለም አምላክ እግዚአብሔር ሆይ አንተ ትልቅ ነህ፣ አንተ ገናና ነህ፣ አንተ አስፈሪ ነህ። ጌታ ሆይ ቁጣ እንዳይመጣብን እጅ እግዚአብሔር ሆይ ቁጣ ይዞ እንዳይመጣ እጅ ምሕረትን ብቻ ይዞ እንዲመጣ በዚህ ምድር ላይ እለምንሃለሁ። በፊት እንወድቃለን ጌታ ሆይ ምሕረትን አምጣልን የዘላለም አምላክ እግዚአብሔር ሆይ ምሕረት ይምጣ ጌታ ሆይ ምሕረትን አርግልን እባክህ የዘላለም አምላክ እግዚአብሔር በደልና መተላለፋችንን ይቅር በለን ጌታ ሆይ ይቅር በለን እግዚአብሔር አባቶቻችን የበደሉትን እግዚአብሔር ሆይ እኛም የበደልንህን ይቅር በለን እግዚአብሔር ሆይ እባክህ ምሕረት አርግልን። የምትራራ አምላክ ወደ አንተ እጅን እናነሳለን የዘላለም አምላክ እግዚአብሔር ሆይ በዛ ምድር ላይ እግዚአብሔር ሆይ በኢትዮጵያ ምድር ላይ ምሕረትን እንድታመጣ በዓለም ሁሉ ላይ ምሕረትን እንድታመጣ እግዚአብሔር ሆይ ለነገስታት፣ ለሐኪሞች፣ ለወታደሮች እግዚአብሔር ሆይ አሁን በፊት ለፊት ቆሞ ባሉት ሰዎች ላይ ምሕረትን እንድታመጣ ማስተዋልን እንድትሰጣቸው እግዚአብሔር ሆይ መፍትሄን እንድትሰጣቸው እግዚአብሔር ሆይ እጅ እግዚአብሔር ጣልቃ እንዲገባ ብዙ ሰዎች እግዚአብሔር ሆይ በሰይጣን እየተነዱ ወደ ሲኦል እንዳይሄዱ እግዚአብሔር ሆይ በጌታ በኢየሱስ ስም ዛሬ ጸልያለሁ። ክብር ይምጣ፣ እጅ ይምጣ፣ ምሕረት ይምጣ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ምሕረትን የምታመጣ ክንድ ትገለጥ በዚህ ምድር ላይ። በቃ ብለህ ተነስ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አንተ እግዚአብሔር አዋቂ ነህና የምታደርገውን ስለምታውቅ እግዚአብሔር አዋጅን በአዋጅ መሻር የምትችል እግዚአብሔር ጥቂቷ ምሕረት ለዓለም በቂ ስለሆነች እግዚአብሔር እናመሰግናለን። እንደ በደላችን እግዚአብሔር ሆይ እንደ መተላለፋችን ሳይሆን እንደ ምሕረትና እንደ ቸርነት አስበን እግዚአብሔር ሆይ ለወንድሜ ዮናታን እጸልያለሁ ከአጠገቡ እንድትሆን እግዚአብሔር ሆይ እንድትረዳው ከፊት ለፊቱ እንደ ዳንኤል እንድትቀድም በአንበሶች ጉድጓድ እግዚአብሔር ሆይ ቀድመ እንድትገባ የተዘጋጀለትን እግዚአብሔር ሆይ ወጥመድ ሁሉ እየሰበርክ እንድታሳልፈው በኢየሱስ ስም እኔ ጸለይኩ። በኢየሱስ ስም ይሄ በክፋት የተነሳ የአጋንንት ስራ በኢየሱስ ስም እንዲመታ ከዛ ምድር ላይ ከዛ ክልል ላይ በኢየሱስ ስም እኔ ጸለይኩ። ከኢትዮጵያ ምድር ላይ ከተለያዩ ክልል ላይ በኢየሱስ ስም እንዲመቱ እኔ ጸለይኩ። በእግዚአብሔር ህዝቦች ላይ የጠነከረ ክፋት ክንድ ዛሬ በኢየሱስ ስም ይሰበር፣ በኢየሱስ ስም ዛሬ የወደቀ ይሁን። የዘላለም አምላክ እግዚአብሔር፣ ጻድቅ እግዚአብሔር፣ ቅዱስ እግዚአብሔር፣ ንጉስ እግዚአብሔር መቅደም የምትችል ማዳን የምትችል መፈወስ የምትችል አንተ በኢየሱስ ስም በምድራችን ላይ እንድትገለጥ በዓለም ሁሉ ላይ እንድትገለጥ እኛ በምንኖረው እግዚአብሔር ምድር ላይ እንድትገለጥ መዳን እንዲሆን ፈውስ እንዲሆን ምሕረት እንዲሆን እግዚአብሔር በኢየሱስ ክርስቶስ ስም እለምንሃለን። ወደ ቤታችን ገብተን እግዚአብሔር ጓዳችንን ዘግተን አንተ ስር ተሸሽገን እግዚአብሔር በቃል ላይ እንደተጻፈ ህዝቤ ሆይ ወደ ቤት ግባ፣ ደጅህንም ከኋላ ዝጋ፣ ቁጣው እስኪያልፍ ድረስ ጥቂት ጊዜ ተሸሸግ እንዳለ ቃል እግዚአብሔር ዛሬ በፊት እንሸሸጋለን፣ በፊት እንደበቃለን፣ በምሕረት ስር እንደበቃለን። ከየትኛውም ከእርኩሰት ከየትኛውም የትኛውም የእርኩሰት ደጃችንን የመተላለፍ ደጃችንን የእርግማን ደጃችንን እየዘጋን በአንተ ፊት እንሸሸጋለን። ጌታ ሆይ በእግሬ ስር እንሸሸጋለን። ክብር ይገለጥ፣ ምሕረት ይገለጥ። እግዚአብሔር ሆይ አሁንም ላንተ የሚንበረከኩ እግዚአብሔር ሆይ ክንዶች እግዚአብሔር ሆይ እግሮች እንዲበዙ ላንተ የሚንበረከኩ እግሮች እንዲበዙ አሁንም እግዚአብሔር ሆይ እጸልያለሁ። የጤና ባለሙያችን እርዳቸው፣ በአንተ ፊት እየተንበረከኩ ነው። አንተ ትችላለህ ብለህ እግዚአብሔር ለተንበረከከ ህዝብ በዛ ቦታ ላይ ክብርን እንድትገልጥ ነው የጸለይኩ።
አንተን ጠርተዋልና ለአንተ ተንበርክከዋልና አንችልም አንተ ትችላለህ ብለዋልና እግዚአብሔር በዛ ቦታ ላይ ክብርህን ኃይልን እንድትገልጥ ከነሱ ጋር እንድትሆን እነዚህ በአንተ ፊት የወደቁ በአንተ ፊት የተንበረከኩ ላይ ኃይልን እንድታወርድ እግዚአብሔር ፈውስን በእነሱ እጅ ላይ እንድታስቀምጥ ከነሱ እርዳታ ፈልጎ የመጣ ሰው መፍትሄ አግኝቶ እንዲመለስ በኢየሱስ ስም እጸልያለሁ። አንተ ባለበት አርነት አለ፣ አንተ ባለበት መዳን አለህና እግዚአብሔር ሆይ መንፈስ ባለበት እግዚአብሔር ሆይ በኢየሱስ ክርስቶስ እግዚአብሔር በምድር ሁሉ ላይ ባንድ ወደ አንተ በሚጮው ልጆች ፊት ሁሉ ላይ እግዚአብሔር ሞገስ እንዲመጣ ክብር እንዲገለጥ በኢየሱስ ስም እጸልያለሁ። አንተ ብቻ የምትመለክበት አንተ ብቻ የምትነግስበት እግዚአብሔር አንተ ብቻ የምትጠራበት ጊዜ ስለሆነ አመሰግናለሁ። ከፍ ከፍ በል አመሰግናለሁ። በክፋት የሚወጣ የትኛውም በበቀል የሚወጣ የትኛውም የአጋንንት እጅ በኢየሱስ ስም የታሰረ ይሁን፣ ክንዱ የተሰበረ ይሁን። ከፊት ለፊታችን ቅደም፣ ከፊት ለፊታችን ውጣ። ዘመናችን ለአንተ ንገስ፣ በቀኑ ለአንተ ንገስ፣ በምሽቱ ለአንተ ንገስ፣ በዘመኑ ለአንተ ንገስ። እናመሰግናለን፣ ከፍ ከፍ እናደርግሃለን። ክብር፣ አምልኮ፣ ውዳሴ፣ ስግደት ለአንተ ብቻ ይሁን በጌታ በኢየሱስ ስም አሜን። አመሰግናለሁ ከኔ ጋር ስለቆያችሁ። ጌታ ይባርካችሁ፣ ዘመናችሁ ይባረክ። ይሄን መልእክት አድርሱ፣ ለራሳችሁም አንብቡት፣ ለራሳችሁም ደጋግማችሁ አንብቡት። እንደ እግዚአብሔር ቃል ኑሩ። እግዚአብሔር እንደዚህ ያከብራል። እንደሱ ቃል ስንኖር እግዚአብሔር እንደዚህ ያደርጋል። በቃ ትንቢት አትስፈልገን። ማንም እጅ ሳይጭንባችሁ፣ ማንም ሳይተነብይላችሁ የእግዚአብሔር ቃል ይተነብይላችኋል። የእግዚአብሔር ቃል ሕያው የሆነ የእግዚአብሔር ቃል እሱ ይተነብይላችኋል፣ እሱ ይናገራችኋል። አሁን የእግዚአብሔር ጊዜ ነው። ተመለሱ ወደ እግዚአብሔር ፊት። ላልሰማ አሰሙ። ጌታ ይባርካችሁ። በፌስቡክ ላይ በተለያየ ቦታ ላይ የእግዚአብሔርን ደስ የሚል የእግዚአብሔርን ቃል የምትናገሩ ለዘላለም ዘመናችሁ ይባረክ። አመሰግናለሁ። ይሄ መልእክት ለዮናታንም ለእነሱም አድርሱልኝ። ለራሳችሁም ተጠቀሙ፣ ለብዙዎች አድርሱ። ይሄ ለዓለም ሁሉ ነው የተጻፈው። ይሄ ለእኛ ነው የተጻፈው። ስለዚህ የተጻፈውን የእግዚአብሔር ቃል በቻልናት መጠን እየገለጥን ብዙም የቴዎሎጂ ትምህርት ብዙም እውቀት ባይኖረንም የእግዚአብሔርን ቃሉን ሳንቀይረው እንጠቀምበታለን። ስሙ ይባረክ። መንፈስ ቅዱስ ያስተምረናል። የመጣው የእግዚአብሔር መንፈስ ቃሉ ሲከፈት የሚመጣው የእግዚአብሔር መገለጥ በቂ ነው። ጌታ ይባርካችሁ። አመሰግናለሁ። ሼር አርጉ። አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን።